ያሰራጨውን ዝግጅት ማሰማት ይጀምራል። ጤና ይስጥልን እንደምናመሻችሁ አድማጮቻችን፣ የዕለቱ ስርጭታችን ተጀመረ። ዶይቼ ቬለ ራዲዮ በዛሬው ስርጭታችን ሸቴ በቀለ በመስተንግዶ አብሪያችሁ አመሻለሁ። ሂሩት መለሰ የዓለም ዜናን ታስደምጠናለች። በዛሬው ስርጭታችን በርከት ያሉ ርዕሰ ጉዳዮች ይኖሩናል። የኦሮሞ ህዝቦች ዴሞክራሲያዊ ድርጅት ለ10 ቀናት ያካሄደውን የማዕከላዊ ኮሚቴ ስብሰባ አጠናቋል። ድርጅቱ ባሳለፋቸው ውሳኔዎች ላይ ያተኮሩ ዘገባዎች ይኖሩናል። የኢትዮጵያ ፍርድ ቤት በእስር ላይ የሚገኙ የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን ይግባኝ የተመለከተ ዘገባም አለን። ለንደን ላይ ደግሞ በአማራ ክልል ከሰቀሰ ግጭት የኢትዮጵያ መንግስት የወሰደውን እርምጃ የሚያወግዝ ሰላማዊ ሰልፍ ተካሂዷል። የጀርመን የፖለቲካ ፓርቲዎች የተራዘመ ድርድራቸውን አጠናቀው ከስምምነት ደርሰዋል። ሁሉንም አብራችሁን ቆይታችሁ እንድታደምጡ ግብዣዬ ነው። ስርጭታችን የሚተላለፍባቸው የሞገድ መስመሮቻችን ተቀይረዋል። ከዛሬ ጀምሮ ስርጭታችን በ11995 ኪሎ ሄርዝ 25 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ11996 ሜጋሄርዝ DWA2 26 ዲግሪ ኢስት ላይ ታገኙናላችሁ። ስርጭታችንን በቀጥታ ከደረጋችሁን ወይንም DW አማሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌት መከታተል ይቻላል። በፌስቡክም DW አማሪክ በሚለው አድራሻ ስርጭታችንን እንድታደምጡ እንጋብዛለን። ዛሬ የኢኮኖሚው ዓለም መሰናዶ አይኖረንም። ሳይንስ ግን ሰዓቱን ጠብቆ ይቀርባል። አብራችሁን ቆዩ። አስተያየትና ጥቆማ ካላችሁ ወዲህ በሉ። ቀዳሚው ዓለም ዜና ነው። ሂሩ መለሰ። በመጀመሪያም ዋና ዋና ርዕሶቹ፣ የኬንያ መንግስት ያሰራቸውን ታዋቂ ፖለቲከኛ ሚጉናን ከሀገር ማባረሩን አስታወቀ። መንግስት የኬንያ ዜግነት የላቸውም ያላቸውን ሚጉናን ወደ ካናዳ መላኩን ገልጿል። እስራኤል የሚኖሩ አፍሪካውያን ተገን ጠያቂዎች ሩዋንዳ ከእስራኤል ጋር መተባበሯን እንድታቆም ጠየቁ። ተገን ጠያቂዎቹ ጥሪውን ያቀረቡት እስራኤል በሚገኘው የሩዋንዳ ኤምባሲ ፊት ለፊት ባካሄዱት ሰላማዊ ሰልፍ ነው። ለጥምር መንግስት ምስረታ ሲደራደሩ የቆዩት 3 የጀርመን ፓርቲዎች አዲስ መንግስት ለመመስረት የሚያስችል ስምምነት ላይ መድረሳቸውን አስታወቁ። መራሒተ መንግስት አንጌላ ሜርክል ተደራዳሪዎቹ ፓርቲዎች የደረሱበትን ስምምነት በጀርመን የተረጋጋ መንግስት መመስረት የሚያስችል ብለውታል። ዜናው በዝርዝር። የኬንያ መንግስት የኬንያ ተቃዋሚዎች መሪ ራይላ ኦዲንጋ ባካሄዱት የስሙላ ፕሬዝዳንታዊ ቃለ መሐላ ስነ ስርዓት ላይ ተካፍለዋል ሲል ያሰራቸውን ታዋቂ ፖለቲከኛ ከሀገር አባረረ። አሶሲየትድ ፕሬስ እንደዘገበው ፖለቲከኛው ሚጉና ወደ ካናዳ መባረራቸውን መንግስት አስታውቋል። የኬንያ የሀገር ውስጥ ጉዳይ ሚኒስቴር መስሪያ ቤት እንዳለው ሚጉና ከዓመታት በፊት የኬንያ ዜግነታቸውን አጥተዋል። እንደ ሚኒስቴር መስሪያ ቤቱ በጎርጎሮሳዊው 1987 ከሌሎች ኬንያውያን ጋር ታስረው ቁም ስቅልት ተፈጽሞባቸው ፍርድ ቤት ሳይቀርቡ ከተፈቱ በኋላ የካናዳ ዜግነት አግኝተው ነበር። ከቅርብ ጊዜያት ወዲህ በኬንያ የሚወሰዱ እርምጃዎችን ይቃወሙ የነበሩት ሚጉና መንግስትን የመክሰስ እቅድ ነበራቸው። ሚጉና ባወጡት መግለጫ ህገወጥ ያሉት የፕሬዝዳንት ኡሁሩ ኬንያታና የምክትላቸው የዊሊያም ሩቶ መንግስት በግዳጅ ከናይሮቢ ወደ አምስተርዳም በሚበር አውሮፕላን ትናንት ማታ እንዲሳፈሩ ማድረጉን ገልጸዋል። ባለፈው ሳምንት መጨረሻ ላይ የታሰሩት ሚጉና ከ34 በላይ የሚሆኑ ራሳቸውን የሸፈኑ ፈንጂ የያዙ ወንጀለኞች ያሏቸው ቤታቸውን ሰብረው ገብተው እንደያዟቸው አስታውቀዋል። የተያዙበት ሁኔታ ኢሰባዊ እንደነበረም ገልጸዋል። ከ300 በላይ ህጻናት ወታደሮች በደቡብ ሱዳኗ ያምቢዩ ግዛት ውስጥ መለቀቃቸው ተዘገበ። በደቡብ ሱዳን የተባበሩት መንግስታት ድርጅት ተልዕኮ በምህጻሩ ዩኒሚስ ዛሬ እንዳስታወቀው ከመካከላቸው 87ቱ ሴቶች ልጆች ናቸው። ህጻናቱ ከመለቀቃቸው በፊት ከህብረተሰቡ ጋር ተዋህደው መኖር ያስችላቸዋል የተባለ መርሃ ግብር እንዲከታተሉ ተደርጓል። የዩኒሚስ ኃላፊ ዴቪድ ሽሪር እንዳሉት በርካታ ወታደር ሴቶች ልጆች ሲለቀቁ ያሁኑ የመጀመሪያው ነው። ሽሪር ወሲባዊ ጥቃትን ጨምሮ
ብዙ በደሎች የደረሱባቸው እነዚህ ህፃናት የህብረተሰቡና የቤተሰብ ድጋፍ በእጅጉ ያሻቸዋል ብለዋል። ህፃናት ሊጫወቱ ሊማሩና በአዋቂዎችም ጥበቃ ሊደረግላቸው እንጂ የጦር መሳሪያ መያዝና መግደል እንደማይገባቸውም ሽሪር ገልጸዋል። በሀገሪቱ ደቡባዊ ክፍል በሚገኘው በያምቢዩ የሚካሄደው መልሶ የማዋሃድ መርሃ ግብር 700 ህፃናት ወታደሮችን ወደ ቀድሞ ህይወታቸው ለመመለስ ያለመ ነው። ከመካከላቸው 563ቱ የሀገሪቱ ፕሬዝዳንት የሳልቫ ኪር ኃይሎች ሲሆኑ 137ቱ ደግሞ ለአማጽያን ተሰልፈው የሚዋጉ ነበሩ። የተባበሩት መንግስታት ሰላም አስከባሪ ኃይልን ጨምሮ ሌሎች የተባበሩት መንግስታት ድርጅቶች በሌሎች አካባቢዎች በተለይም በመስራቅና በሰሜን የሀገሪቱ ክፍሎች የሚገኙ ህፃናት ወታደሮች እንዲለቀቁ እየተደራደሩ ነው። በሾች የሚቆጠሩ እስራኤል የሚገኙ አፍሪካውያን ስደተኞች ዛሬ እስራኤል በሚገኘው የሩዋንዳ ኤምባሲ ፊት ለፊት የተቃውሞ ሰልፍ አካሄዱ። ስደተኞቹ የሩዋንዳ ፕሬዝዳንት ፖል ካጋሜ ከእስራኤል የሚላኩ ስደተኞችን በመቀበል እንዳይተባበሩ ተማጽነዋል። ፊታቸውን ነጭ ቀለም የተቀቡት እነዚሁ ስደተኞች ካጋሜ እኛ ለሽያጭ የምንቀርብ አይደለንም፣ ነጭ ብሆን ታባርሩኝ ነበረ የሚሉ መፈክሮችን ይዘው ነበር። ተገንጠያቂዎቹ የእስራኤል መንግስት $3,500 እና የአውሮፕላን ቲኬት ሰጥቷቸው ወደ ሩዋንዳ እንዲሄዱ ያቀረባላቸውን አማራጭ በ60 ቀናት ውስጥ እንዲቀበሉ ባለፈው እሁድ በደረሳቸው ደብዳቤ ተጠይቀዋል። እስከ ጎርጎሮሳዊ ሚያዝያ 1/2018 ይህን የማያደርጉ እንደሚታሰሩም መንግስት አስጠንቅቋል። ስደተኞቹ ግን መታሰርን እንደሚመርጡ ይናገራሉ። እስራኤል ውስጥ ኤርትራውያንና ሱዳናውያን የሚያመዝኑባቸው 40,000 ስደተኞች እንደሚገኙ ተዘግቧል። ስደተኞቹ እስራኤል የገቡት በሀገራቸው ሊደርስባቸው ከሚችል አደጋ ሸሽተው መሆኑን ቢናገሩም እስራኤል ግን አብዛኛዎቹ ስራ ፈላጊዎች ናቸው ትላለች። ይህ ዶች በለ ነው። የጀርመን ክርስቲያን ዴሞክራቶች ህብረት በመጻሩ ሲዲኡና ህት ፓርቲው የክርስቲያን ሶሻል ህብረት ሲኤስዩ ከሶሻል ዴሞክራቶች ፓርቲ ኤስፒዴ ጋር በአዲሱ ታላቅ ጥምር መንግስት መስረታ ላይ መስማማታቸውን አስታወቁ። የሶሻል ዴሞክራቶች ፓርቲ ለአባላቱ ዛሬ ባስተላለፈው መልእክት ስምምነት ላይ መደረሱን አረጋግጧል። ስምምነቱ መራሄተ መንግስት አንጌላ ሜርክል ለተጨማሪ 4 አመታት ስልጣን ላይ እንደሚቆዩ ማረጋገጫ ተደርጎም ተወስዷል። የሲዲኡ ሊቀመንበር መራሄተ መንግስት አንጌላ ሜርክል ዛሬ በሰጡት መግለጫ ፓርቲዎቹ የተስማሙበት ውል በጀርመን የተረጋጋ መንግስት ማቆም የሚያስችል መሰረት ነው ብለዋል። ህዝቡ ሁለት ምክንያታዊ የሆኑ ጥያቄዎችን አቅርቧል። አንደኛው የተረጋጋ መንግስት መመስረት ሲሆን፣ ሁለተኛው ደግሞ በድርድር ወቅት የህዝብን ፍላጎቶችና ጥቅሞች ከግምት ውስጥ እንድናስገባ ነው። የደረስንበት የጥምር መንግስት የስምምነት ውል በትክክል ሀገራችን የሚያስፈልጋትን ጥሩና የተረጋጋ መንግስት መመስረት የሚያስችል መሰረት መሆኑን አምንበታለሁ። አብዛኛው ዓለም ከኛ የሚጠብቀውም ይሄንኑ ነው። ኤስፒዴ በበኩሉ ዛሬ ጠዋት በዋትስአፕ አሰራጨው መልእክት ደክሞናል ግን ረክተናል ብሏል። ዝርዝር ጉዳዮች የሚካተቱበት የመጨረሻው ሰነድ በሶሻል ዴሞክራቶች ተደራዳሪዎች እንደሚገመገም ተነግሯል። የፓርቲው ሊቀመንበር ማርቲን ሹልስ ፓርቲያቸው ያለመሆን ማሳካቱን ተናግረዋል። ስምምነቱ ላይ የኛ ከባድ ተጽዕኖ ነበረ። ለሲዲዩ እና ለሲኤስዩ አስቸጋሪ የነበሩ ጉዳዮችን ማሳካት በመቻላችን ተደስተናል። ፖሊሲ የምናወጣው ለሰራተኛው ህዝብ ነው። ገደብ የማይኖረው የቅጥር ውል እንዲለመድ እንፈልጋለን። በስምምነቱ ላይ ከ460,000 በላይ የሚሆኑ የኤስፒዴ አባላት ድምጽ ይሰጡበታል። ሂደቱም ሳምንታት ይወስዳል ተብሏል። ስምምነቱን ካጸደቁም ሜርክል የካቢኔያቸውን አባላት መሰየም ይችላሉ። ከዚያ በኋላ የጥምር መንግስቱ ውል እንደሚፈረም ተገልጿል። እቅዱ በታሰበው መሰረት ከተሳካ በፋሲካ አዲስ መንግስት ይመሰረታል ተብሎ ይጠበቃል። በስምምነቱ የሶሻል ዴሞክራቶች ፓርቲ ከዚህ ቀደሙ በተለየ ከፍተኛው ስልጣን ያገኛል ተብሏል።
እስከዛሬ በክርስቲያን ዲሞክራቶች ይያዝ የነበረው የገንዘብ ሚኒስትርነት ስልጣን በአዲሱ ጥምር መንግስት ለኤስፒዴ ተሰጥቷል እየተባለ ነው። የፓርቲው መሪ ማርቲን ሹልትስ ደግሞ በአዲሱ ካቢኔ የውጭ ጉዳይ ሚኒስትርነት ስልጣን እንደሚይዙ ተነግሯል። የፓርቲውን መሪነት ስልጣን በጀርመን ምክር ቤት የፓርቲው ቡድን መሪ አንድሪያ ኔልስ ሊረከቡ እንደሚችሉም ተነግሯል። የክርስቲያን ሶሻል ህብረት ፓርቲ መሪ ሄርስት ዜሆፈር የሀገር ጉዳይ ሚኒስትርነቱን እንደሚወስዱም ተዘግቧል። ሁለቱ ፓርቲዎች ስምምነት ላይ ደረሱት ለድርድሩ ማብቂያ የተሰጠው ቀነ ገደብ ካለፈ ከሁለት ቀናት በኋላ መሆኑ ነው። የሶሪያ መንግስት ዛሬ በአማጽያን ይዞታዎች ላይ ባካሄዳቸው የአየር ድብደባዎች 32 ሰላማዊ ሰዎች መገደላቸው ተዘገበ። በዋና ከተማዋ ደማስቆ አቅራቢያ በተካሄደው በዚሁ የአየር ድብደባ ከተገደሉት መካከል ህጻናት ይገኙበታል። ትናንት ደግሞ ምስራቃዊ ጎታ ውስጥ 80 ሰዎች ተገድለዋል። ከመካከላቸው 19 ህጻናት 20 ደግሞ ሴቶች እንደነበሩና 20 እንደነበሩና 200 የሚጠጉ ደግሞ መቁሰላቸው ተነግሯል። ይህ ዶች በለ ነው። ከዶች በለ ዜናውን ለማብቃት እንሆ ዋና ዋና ርዕሶቹን በድጋሚ። የኬንያ መንግስት ያሰራቸውን ታዋቂ ፖለቲከኛ ሚጉናን ከሀገር ማባረሩን አስታወቀ። መንግስት የኬንያ ዜግነት የላቸውም ያላቸውን ሚጉናን ወደ ካናዳ መላኩን ገልጿል። እስራኤል የሚኖሩ አፍሪካውያን ተገንጠያቂዎች ሩዋንዳ ከእስራኤል ጋር መተባበሯን እንድታቆም ጠየቁ። ተገንጠያቂዎቹ ጥሪውን ያቀረቡት እስራኤል በሚገኘው የሩዋንዳ ኤምባሲ ፊት ለፊት ባካሄዱት ሰላማዊ ሰልፍ ነው። ለጥምር መንግስት ምስረታ ሲደራደሩ የቆዩት 3 የጀርመን ፓርቲዎች አዲስ መንግስት ለመመስረት የሚያስችል ስምምነት ላይ መድረሳቸውን አስታወቁ። መራሄተ መንግስት አንጌላ ሜርክል ተደራዳሪዎቹ ፓርቲዎች የደረሱበትን ስምምነት በጀርመን የተረጋጋ መንግስት መመስረት የሚያስችል ብለውታል። ዜናው በዚሁ አበቃ። ለዓለም ዜናው ሂሩት መለሰና አመሰግናለሁ። ቀደም ሲል እንዳደመጣችሁት በነገራችን ላይ ከዛሬ ጀምሮ ትርጭታችን የሚተላለፍባቸው የሞገድ መስመሮች ተቀይረዋል። ከዛሬ ጀምሮ በ11995 ኪሎ ሄርዝ 25 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ታገኙናላችሁ። በሳተላይት በበድር 4 በ11996 ሜጋ ሄርዝ DW A2 26 ዲግሪ ኢስት ላይ ታገኙናላችሁ። ይህ ዶይቸ ቬለ ነው። የዜና መጽሔት። ወደ ዜና መጽሔቶቻችን ተሻግረናል። የኦሮሞ ህዝብ ዴሞክራሲያዊ ድርጅት ወይም ኦህዴድ ማዕከላዊ ኮሚቴ ለአስር ቀናት ሲያካሂድ የቆየውን ስብሰባ በትናንትናው ዕለት አጠናቋል። ድርጅቱ ካስቀመጣቸው አቅጣጫዎች ውስጥ አንዱ በአገር ውስጥና በውጭ ከሚገኙ የፖለቲካ ፓርቲዎች ጋር ለመስራት ፈቃደኛ መሆኑ ነው። የአገር ውስጥም ሆነ ውጭ ያሉት ተቃዋሚ የፖለቲካ ፓርቲዎች የኦህዴድ ውሳኔ ላይ የሰጡት ማስተያየት አለ። መርጋዮናስ ተጨማሪ ዘገባ አለው። ኦህዴድ ከተቃዋሚ የፖለቲካ ፓርቲዎች ጋር የአቋም ልዩነት ቢኖረውም የውይይት ባህልን ለማዳበርና ለህዝቦች አማራጭ ሀሳቦችን ለማቅረብ ሲባል በሀገር ውስጥም ሆነ በውጭ ሀገር ካሉት ከተቃዋሚ የፖለቲካ ፓርቲዎች ጋር አብሮ ለመስራት ዝግጁ መሆኑን ጥሪ አድርገዋል። በገዢውና በተቃዋሚ ፓርቲዎች መካከል ያለውን ግንኙነት እንደ ነብር ዥንጉርጉር መሆኑን የገለጸው ኦህዴድ የሀሳብ ልዩነትን ማስተናገድ የሚያስችል አሰራርና ባህል ማዳበር እንደሚያስፈልግም በመግለጫው ጠቅሷል። የቀድሞ የህዝብ ተወካዮች ምክር ቤት አባልና አሁን የኦሮሞ ፌዴራሊስት ኮንግሬስ ምክትል ሊቀመንበር አቶ ገብሩ ገብረ ማርያም ኡቱራ የኦህዴድን አቋም መግለጫ በበጎ ቢመለከቱም በሀገሪቱ በተለይም በኦሮሚያ ውስጥ ብዙ ሊነሱ የሚገባቸው ጉዳዮች አሉ ይላሉ። ጉዳዮች ውስጥ የትኞቹ ናቸው? አቶ ገብሩ መልስ አላቸው። ይሄ እንግዲህ ፈረንጆቹ እንደሚሉት ቱ ሌት ቱ ሊትል ነው። በጣም የዘገየ በጣም ትንሽም ነው። እንዳልኩት ሌሎች ብዙ ሊነሱ የሚገባቸው ጉዳዮች ስላሉ የተዘጋውን የፖለቲካ ምህዳር ማስከፈት በክልሉም ውስጥ በአቅማቸው የህግ የበላይነትን ለማስፈን ቁርጠኝነት፣ ህገ መንግስታዊ ስርዓቱ እንዲከበር፣ የፌዴራላዊ ስርዓቱ በህገ መንግስቱ ላይ በተጻፈው ሁኔታ እንዲከበርና እነሱን ከእንግዲህ ከሞግዚትነት መላቀቃቸውን በገሃድ የሚገልጽ ምንም ነገር የማያዛቸው ምንም ነገር ሀይ የማይላቸው ህገ መንግስቱና ህገ መንግስቱ ብቻ የሚያዛቸው ሆነው ለኦሮሞ ህዝብ በተለይና ለኢትዮጵያ ህዝብ በአጠቃላይ በቁርጠኝነት ለማገልገል መነሳታቸውና በህገ መንግስቱ ላይ ብቻ የሚመኩ መሆናቸውን አስረግጠው መናገርና ሌሎች ነገሮች ብዙ ሊነሱ የሚችሉ ጉዳዮች አሉ።
አሁን በኦሮሚያ ውስጥ ያለው የፖለቲካ አለመረጋጋት በዚህ ደረጃ ላይ ሳይደርስ በፊት ፓርቲያቸው ኦህዴድን ለውይይት ቢጠይቅም መልስ እንዳላገኙ አቶ ገብሩ ይናገራሉ። ከክልልም አልፎ በአገር ደረጃ ፓርቲያቸው ከኢህአዴግ ጋር ለመወያየት ዝግጁ መሆናቸውን ላለፉት ከ10 ዓመታት በላይ ሲጠይቅ ቢቆይም መልስ እንዳላገኙ አቶ ገብሩ ገልጸዋል። አሁን ኢህአዴግ ከተቃዋሚ ፓርቲዎች ጋር እያካሄድኩ ነው የሚለውን ውይይት የአቶ ገብሩ ፓርቲ መሳተፍ ያልቻለበትን ምክንያት እንዲህ ያብራራሉ። አነጋግሩን ብለን ስንጠይቅ ከቆየን በኋላ ያው የግብር ይውጣ አይነት የደቦ ድርድር ብለው 20 ምናምን ፓርቲዎችን አንድ ላይ ጠሩ። እንዲህ አይነት የደቦ ድርድር በእውነት የለበጣ እንጂ ለሀገር የሚጠቅም ድርድር ሊሆን አይችልም ብለን ሊሆን የማይችልባቸው ምክንያቶች ዘርዝረን አስቀምጠን ድርድሩ በምን መልኩ መካሄድ እንዳለበት፣ ታዛቢዎች እንዴት መኖር እንዳለባቸው፣ እነማን ዋና ተደራዳሪ መሆን እንዳለባቸውና ለምንስ ዋና ተደራዳሪ እንደሚሆኑ አሳማኝ ምክንያት አቅርበን በእኛ በኩል በእውነት ወጣችንና ችሎታችን የፖለቲካ ልምዳችን የፈቀደውን ሁሉ ለዚህ ሀገር እንዲሆን ለማድረግ ብለን አቅርበን አንዳችን መልስ ሳይሰጡ ነው ዝም ያሉትና እስከዛሬ ያው እየተደራደር ነው ከሚሏቸው ፓርቲዎች ጋር ይቀጥላል። ከአገር ውጭ ካሉት የፖለቲካ ፓርቲዎች ውስጥ የኦህዴድን ጥሪ የተቀበለው የኦሮሞ ዲሞክራሲያዊ ግንባር ኦዴግ ነው። ግንባሩ ትላንት ባወጣው መግለጫ ጥሪው ወቅታዊና አቅጣጫውም ትክክለኛ መሆኑን ጠቅሶ ከኦህዴድ ጋር አብሮ ለመስራትም ዝግጁ መሆኑን ገልጿል። ኦዴግ ቀደም ሲል ከኢህአዴግ ጋር ለመወያየት ወደ ኢትዮጵያ መሄዱን የሚያስታውሱት የግንባሩ ቃል አቀባይ ዶክተር በየነ አሶባ ኢህአዴግ ፍቃደኛ ስላልነበረ ከአገር ውስጥ እንዲወጡ መገደዳቸውን ጠቅሷል። ኦዴግ ኢህአዴግ አሸባሪ ሲል ከፈረጃቸው ከአርበኞች ግንቦት 7 ጋር ጥምረት መፍጠሩ ይታወቃል። ይህ ኦዴግ ከገዢው ፓርቲ ጋር ለማድረግ ላቀደው ውይይት እንቅፋት አይሆንም ለሚለው ጥያቄ ዶክተር በየነ ሲመልሱ የኢትዮጵያ ድርጅቶች ውጭ ሀገራት ድርጅቶች በሙሉ ጠመንጃ ያነሱም ሆነ እንደኛ ድርጅት ደግሞ በሰላማዊ ትግል የሚያምን ድርጅት ሁሉም ከሀገር የወጡት በኢትዮጵያ መንግስት ግፊት ነው። ጠመንጃም ያነሱት ከሰላማዊ ትግል ተገፍተው ወጥተው ነው። ይሄ የኔ ግምት ነው። በሰላም የመታገል እድል እና ዴሞክራሲያዊ የፖለቲካ ምህዳር ስልጣን ላይ ባሉ ኃይሎች ከተከፈተ የግድ በጠመንጃ ላይ ተንጠልጥሎ የሚቀር ድርጅት ያለ አይመስለኝም። የኦሮሞ ፌዴራሊስት ኮንግሬስ ምክትል ሊቀመንበር አቶ ገብሩ ውጭ ሀገር ከሚገኙ ፓርቲዎች ጋር ያላቸውን ግንኙነት በተመለከተ እንዲህ ይገልጻሉ። እኛ ከውጪ ፓርቲዎች ጋር እንዳንገናኝ ተከልክለናል። አሁን እንግዲህ የኦፒዲዮ ካደረገ እኛም የማናደርግበት ምክንያት የለም። እኛ እንዳውም ብዙ ጊዜ ተጠይቀናል። እኔ አሜሪካ ሲዞር የሚገጥመኝ ሁሌ ጥያቄ ይሄ ነው። ዶክተር መራ ሲዞር፣ ፕሮፌሰር በየነ ሲዞር ሁሌ የሚገጥመን ይሄ ነው። ግን በ1998 ጀምሮ ከኢህአዴግ ጋር ባደረግ ነው ይሆናል ብለን ለማይሆን ነገር ባደረግ ነው ድርድር ከውጪ ፓርቲዎች ጋር ድርጅታዊ ቁርኝት እንዳንፈጥር የሚል መስማማት አለባችሁ ተብሎ እኛም ኦኬ ይህንን ሲንቀበል ለዚህ ሀገር የሚበጅ ከሆነ ብለን በዚህ መልኩ እንዳንገናኝ ተደርጓል። አሁን እነሱ ከፈቀዱ እኛ እንደውም የተሻለ አክሰስ ነው ያለን፣ የተሻለ ቀረቤታም ነው ያለን ውጭ ካሉ ፓርቲዎች ጋር። ኦህዴድ እንዲህ አይነት ውሳኔ ላይ ለመድረስ ረዥም ጉዞ እንደተጓዘ የሚናገሩት ዶክተር በየነ አሁን ያደረገውን ጥሪ በስራ ማሳየት አለበትም ብለዋል። አራት የሙስሊም መፍትሄ አፈላላጊ ኮሚቴ አባላት በስር ፍርድ ቤት የተወሰነባቸው ቅጣት የህግ ስህተት አለበት በማለት ለኢትዮጵያ ጠቅላይ ፍርድ ቤት ይግባይ ብለዋል። በጠበቆቻቸው በኩል ለጠቅላይ ፍርድ ቤት አቤቱታቸውን ያቀረቡት አህመዲን ጀበል፣ ካሊድ ኢብራሂም፣ አህመድ ሙስጠፋና መሐመድ አባተ ናቸው። ጠበቃ መሐመድ አብደላ ከችሎቱ በኋላ ደንበኞቻችን ይግባኝ የማቅረብ ፍላጎታቸውን ከገለጹ ከ3 ዓመታት በላይ ሆኗቸዋል ሲሉ ተናግረዋል። ጠበቃ መሐመድ ደንበኞቻቸው የተፋጠነ ፍትህ እንዲሰጣቸውም ጠይቀዋል። ከ7 እስከ 22 ዓመት ተፈርዶባቸው ማረሚያ ቤት ይገኛሉ አራቱ ዛሬ ይግባኝ ያሉት ሰዎች። ጉዳዩን ያዳመጠው ፍርድ ቤት ለመጋቢት 13 ቀን 2010 ዓ.ም ቀጠሮ ሰጥቷል። ጠበቃ አዲስ አህመድና ጠበቃ መሐመድ አብደላ ግን ደንበኞቻቸው ከዚያ በፊት ሊፈቱ ይችላሉ የሚል ተስፋ አሳድረዋል። ዮሐንስ ገብረ እግዚአብሔር ተጨማሪ ዘገባ አለው። አህመዲን ጀበል፣ ካሊድ ኢብራሂም፣ አህመድ ሙስጠፋና መሐመድ አባተ በና አቡበከር አህመድ መዝገብ ተከሰው ከ7 እስከ 22 ዓመት ተፈርዶባቸው ማረሚያ ቤት የሚገኙ ናቸው። ውሳኔው በተሰጣቸው ጊዜ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ቢሉም ፍርድ ቤቱ ጉዳዩን የተመለከተው ከ3 ዓመታት በኋላ ነው። ይህ በፍትህ ሂደት ያልተለመደ ነው ይላሉ ጠበቃ አዲስ መሐመድ። የተለመደ አይደለም። ይግባኙን 3 ዓመት አካባቢ የሆነው ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ማለት ታሪካዊ ነው ይሄ መዝገብ እንደው ይግባኝ ግልባጭ ያልተሰጠበት ብዬ የሰጠሁት ሁኔታ ነበረ። አሁንም ተሰጥቶን መዝገቡ ያስቀርባል ተብሎ ለአቃቢ
ህግ ደርሶት ዛሬ ለክርክር ተቀጥሮ ነበር መዝገቡ። ነገር ግን አመልክተናል በመካከሉ መዝገባችን በጣም ስፋት ያለው በመሆኑ አንደኛ ብቻውን ሌላ መዝገቡ ሳይቀጠሩ ብቻችን ተቀጥረን ደንበኞቻችን ረጅም ጊዜ የነበረውን ሂደት ማስረዳት የሚፈልጉ ስለሆነ ብለን ነበረ። ነገር ግን የዛሬው ችሎት ያው መካሄድ አልቻለም። ሌላው ጠበቃቸው አቶ መሐመድ አብደላም የተፋጠነ ፍትህ የማግኘት መብታቸውን የሚነፍክ ሲሉ ይነቅፋሉ። በአጠቃላይ የወንጀል ህግ መርህ እና በፍትህ አስተዳደር መሰረት የዘገየ ፍትህ እንደተነፈገ ይቆጠራል። ደንበኞቻችን ይግባኝ ማቅረብ ፍላጎታቸውን ለከፍተኛ ፍርድ ቤት ከገለጹ ከሶስት ዓመት በላይ ሆኗቸዋል። የተፋጠነ ፍትህ የማግኘት መብታቸው ሊጠበቅ ይገባል። ያም ሆኖ ግን አሁን ባለው ሁኔታ በተጨናነቀ ሁኔታ ሁለት ዓመት በላይ የወሰደ የክርክር ሂደት ከአስር ሺህ በላይ ሰነዶች ያሉት መዝገብ እና በመቶዎች የሚቆጠሩ ምስክሮች የተሰሙበትን መዝገብ በእንደዚህ አይነት የተፋጠነ እና በአግባቡ ክሌምን ወይም ክስን ወይም ቅሬታን ማቅረብ በማይቻልበት ሁኔታ መሄዱ ለደንበኞቻችን ራሱ ጥቅም የሚሰጥ አይደለም፣ እንደውም የሚጎዳ ነው እና ከዚህ አንጻር ከጠበቁት ሶስት ዓመት የማይበልጥ በመሆኑ በቀጣይ ጊዜ የተፋጠነ ፍትህ አግኝተው ደንበኞቻችን የፍትህ ተጠቃሚ ይሆናሉ የሚል ተስፋ አለ። የፍርደኞቹ ጠበቆች ቀደም ብለው ቤተሰቦቻቸው ችሎቱን እንዲከታተሉ በሰፊ አዳራሽ እንዲታይ እንዲሁም ሰፊና ብዛት ያላቸው ማስረጃዎች የቀረቡበት ጉዳይ በመሆኑ ችሎቱ በቂ ጊዜ ሰጥቶ እንዲያከራክራቸው አመልክተው ነበረ። ፍርድ ቤቱ ዛሬ ያስቻለው በጠባብ አዳራሽ በመሆኑ ከታሳሪዎች በስተቀር ቤተሰብ፣ ጋዜጠኞችና የዲፕሎማሲ ማህበረሰብ አባላት በራፍ ላይ ሊኮለኮሉ ግድ ሆነባቸዋል። ችሎቱ የጠበቆች አቤቱታንም በመቀበል ሰፋ ባለ ጊዜና ቦታ ጉዳዩን ለማየት ተለዋጭ ቀጠሮ ለመጋቢት 13 ይዟል። ጠበቃ አዲስ አህመድና ጠበቃ መሐመድ አብደላ ግን መንግስት ባቀደው የምህረት ውሳኔ ቀድመው ይወጣሉ ብለው ተስፋ አድርገዋል። አሁን ይሄ የሙስሊም መፍትሄ አፈላላጊ ኮሚቴዎች ጋር ተያይዞ ያለው ጉዳይ ወየሰሜን ብቻ ወየደቡብ የምስራቅ የምዕራብ ብቻ አይደለም። ስራው ዘ ወርልድ ማለት ሙስሊም የሆነ ኢትዮጵያዊ በሙሉ ተሳትፎ ያደረገበት በማስረጃ የቀረበበት እኔ በማስረጃችን ለሰነድ ማስረጃዎች ከቀረቡት ውስጥ እንኳን ከአሜሪካ ውስጥ ካሉ ስቴቶች 32 ስቴቶች ድጋፍ ይሄ ፒቲሽን ተሰብስቦ የተላከበትና የትንሽ ሰው ተሳትፎ ያለበት የምትለው አይደለም። ይሄ መንግስት ይሄንን ጉዳይ መፍታቱ ከሙስሊሙ ጋር ያለውን ችግር ፈታ ብዬ ነው ማስበው። ስለዚህ ቀላል የሚባል ነገር አይደለም፣ ይፈታል ብዬ ማስበው። አይ ሆፕ ይፈታል። መንግስት በአሁኑ ወቅት በማህበረሰቡ መካከል የተፈጠሩ ቅሬታዎችን ለመፍታት ቃል ገብቶ እንቅስቃሴ እያደረገ ነው። ከሀገሪቷ ማህበረሰቦች ውስጥ አንዱ የሙስሊሙ ማህበረሰብ ነው እና ሙስሊሙ ማህበረሰብ አጠቃላይ ቅር የተሰኘበት ጉዳይ ላይ መንግስት ተመሳሳይ መፍትሄ ሰጥቶ ደንበኞቻችንን በተመሳሳይ ሌሎች በሚስተናገዱበት አግባብ ይስተናገዳሉ የሚል እምነት አለን። ያም ሆኖ የደንበኞቻችን አሁን ባለው ሁኔታ በፍትህ መድረክ ላይ የቀረበባቸው ክስ ተገቢ ያልሆነ፣ የተሰጠባቸውን ፍርድ ተገቢ ያልሆነ መሆኑን የማስመስከርና የማቅረብ ሂደት ላይ ናቸው። መንግስት ደግሞ በራሱ አካሄድ ሁኔታው ተቋርጦ ነጻ ቢላቸው የሁላችንም ፍላጎት ነው። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። አድማጮቻችን በኦህዴድ መግለጫ ላይ ወደ አዘጋጀነው ዘገባ እንመለሳለን። ተጨማሪ ዘገባ አለን። ኦህዴድ ትናንትና ያወጣው መግለጫ ብዙዎችን እያነጋገረ ነው። መግለጫውን አንዳንዶች ተስፋ ሰጪ ሲሉት፣ አንዳንዶች ደግሞ ተፈጻሚነቱ ላይ ጥያቄ ያነሳሉ። ፀሐይ ጫኔ የሚከተለውን ዘገባ አዘጋጅታለች። የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ ላለፉት 10 ቀናት በአዳማ ከተማ በማዕከላዊ ኮሚቴ ደረጃ ሲያካሂድ የቆየውን ስብሰባ በትናንትናው ዕለት ማጠናቀቁን ገልጿል። ስብሰባው ቢጠናቀቅም ድርጅቱ ያወጣው መግለጫ ግን ማነጋገሩን ቀጥሏል። የኦሮሞ ምሁራን፣ የጸጥታ አካላት፣ የመንግስት ሰራተኞች፣ ወጣቶች፣ የፖለቲካ ፓርቲዎች፣ በአጠቃላይ በውጭ የሚሆን በሀገር ውስጥ የሚኖሩ የኦሮሞ ተወላጆችንና የተለያዩ የህብረተሰብ ክፍሎችን የፖለቲካ ልዩነት ሳይገድባቸው በክልሉ አስተዋጽኦ ማበርከት እንዲችሉ በር መክፈቱን ኦህዴድ በመግለጫው አትቷል። ድርጅቱ ለክልሉ ብሎም ለሀገሪቱ ሰላም፣ ልማትና ዲሞክራሲ ጉዞ ስኬት እንዲሁም ለህዝቦች እኩል ተጠቃሚነት ከምንጊዜውም በላይ ልሰራ ተዘጋጅቻለሁ ሲልም አመልክቷል። መግለጫው ላለፉት 3 ዓመታት በተቃውሞ ለቆየው የኦሮሚያ ክልልም ይሁን ለሀገሪቱ ተስፋ ሰጪ መስላል ሲሉ የኦሮሚያ ስቴት ዩኒቨርሲቲ ምክትል ፕሬዝዳንትና የፖለቲካ ምሁር የሆኑት ዶክተር ሚልኬሳ ሚዳና ለዶይቼ ቬለ ገልጸዋል።
ኦዴድ የኢህአዴግ አካል ነው። ከአንድ የኢህአዴግ አካል የሆነው ድርጅት ምሁራንን ጠቅሰው ያካሄዳችሁት የከፈላችሁት መስዋዕትነት አልወደቀም፣ አሁንም ያ ነገር የታገላችሁት ነገር ዝም ብሎ አይደለም፣ ፍሬ አፍርቷል፣ አሁንም ያንኑ ቀጥሉ፣ አብረን እንስራ፣ ወጣቱንም የህብረተሰብ ክፍል እየጠቀሱ የፍትህ አካላት ሪፎርም ማካሄድ እስከ ቀበሌ ድረስ ሪፎርም እንደሚያስፈልግ የሁሉ የአቃቢ ህግ ስርዓቱ ብዙ ነገር እንደገና መከለስ እንዳለበት፣ ይህ ነገር በይዘቱም ለየት ይላል፣ አካሄዱም ለየት ይላል፣ አድሬስ ያደረጉትም ለየት ይላል እና በአጠቃላይ እኔ ተስፋ የዲሞክራሲ ተስፋ ኢትዮጵያ ላይ የተጫረ ይመስለኛል። ኦህዴድ በአጠቃላይ በፍትህ ስርዓቱ፣ በሙስና፣ በኩል ተጠቃሚነትና በአሳታፊነት ዙሪያ በመግለጫው አነሳቸው ጉዳዮች በክልሉ ከቅርብ ጊዜ ወዲህ እየታዩ ያሉ መጠነኛ ለውጦችን አጠናክሮ ለመቀጠል ያስችላል ብለዋል። በአስተሳሰብና በፖለቲካ ልዩነት የተነሳ እኛና እነሱ የሚለውን በጥርጣሬና በጠላትነት መታየት በማስቀረት ሁሉም የድርሻውን እንዲያበረክት በር ይከፍታል ሲሉ አስረድተዋል። አሸናፊና ተሸናፊ ተደርጎ ነው ከዚህ በፊት ወሰደ የነበረው በኢትዮጵያ ታሪክም ወይ አሸነፈሽ ስልጣን መያዝ ነው፣ ከዛ በኋላ ሙሉ በሙሉ መቆጣጠር ነው፣ ሌላውን እንደ ጎሪጥ እንደ ጠላት ማየት ነው፣ ከዛ አሸባሪ እከሌ ምናምን እየተባለ ስንት ነገር እያየን ነበር። አሁን ያ ሁሉ ጠባብ ትምክህተኛ በኦሮሚያ እንትን ቀርቷል። አሁን ደግሞ ጥሪ ነው የተደረገላቸው ለተቃዋሚ ፓርቲዎች፣ ውጭ ለሚኖሩ ለሀገር ውስጥ ለሚኖሩ ተቃዋሚ ፓርቲዎች ጥሪ፣ አብረን እንስራ፣ በሀገራችን በኦሮሞ ህዝብ ጉዳይ፣ በሀገሪቷ ህዝብ ጉዳይ አብረን እንስራ፣ እንነጋገር ጥሪ ነው የተደረገ። ይሄ በጣም ትልቅ ውጤት ነው። በእርግጥም ተስፋ የሚሰጥ ውሳኔ ነው። እንግዲህ ከዚህ በኋላ ማን ከማን ምን ይጠበቃል፣ ማን ነው ፋሲሊቴት የሚያደርገው የሚባል ነገር ነው የሚቀረው ማለት ነው። ኦህዴድ ከመግለጫው ባሻገር ለቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ የወሰነው የጥቅማጥቅም ውሳኔም ድርጅቱ ራሱን ወደ ለውጥ እያመጣ መሆኑን አንዱ ማሳያ ነው ብለዋል። ስማቸው እንዲጠቀስ ያልፈለጉና በወጣትነት እድሜ ክልል የሚገኙ የክልሉ ነዋሪ ግን የመግለጫው ይዘት ጥሩ ቢሆንም ተፈጻሚነቱ ላይ ጥርጣሬ አላቸው። ለዚህም ከአሁን ቀደም ቃል የተገባውንና ተፈጻሚ ያልሆነውን የኦሮሚያ ወጣቶች ፈንድ ላብነት ያነሳሉ። ለየት ብሎ የቀረበበት መግለጫ ነው። በመግለጫነቱ ስናየው ማለት ነው በብዙ ነገሩ ተለይቶብኛል። ግን ምንድን ነው አሁን ህብረተሰቡ የሚፈልገው ነገር ምንድን ነው? ሁሌ የተስፋ ቃል መደርደሩ ብቻውን በቂ የሚሆንና የወጣቱንም የህዝቡንም ጥያቄ የሚመልስ አይመስለኝም። እና አሁንም ህዝቡ የሚፈልገው ምንድን ነው? መግለጫ በማንበብ ወይ ደግሞ የተስፋ ቃላቶችን አይደለም፣ የተግባር ስራ ነው ህዝቡ የሚፈልገው። መሬት ላይ ያለውን እውነታ ነው የሚፈልገው። የኢትዮጵያ ፓርላማ 10 ቢሊዮን ለወጣቶች የስራ ፈንድ ብሎ መድቦ ነበረ። አንድም ወጣት በዛ ስራ ላይ ተጠቃሚ ያልሆነበት ቦታና ጊዜ ነው ያለው እና በጣም ሁሌ ተስፋ ነው። እዛኔም 10 ቢሊዮን ብር ቀላል ነገር አይደለም። ብዙ ወጣት ስራ ሲል ነበርና ተስፋዎች ሁሌም አሉ። ወሬ ብቻ እንዳይሆን ነው አሁንም የኦህዴድ ማዕከላዊ ኮሚቴ ያስተላለፈው መግለጫ ሰጠው መግለጫ እና ወደ ትክክለኛ ስራ ወደ መሬት ወርዶ ከተሰራበት ጥሩ ነው። ለዶክተር ሚልኬሳ ተፈጻሚነቱን በተመለከተ የግንባሩን ሌሎች አባል ድርጅቶች ስምምነትና አገዛ የሚጠይቅ በመሆኑ ተግዳሮት አለው። ያም ሆኖ ግን ይህ እርምጃ በህዝብ ትግል የተገኘ ውጤት በመሆኑ ለተግባራዊነቱም ህዝቡ ጠንክሮ ሊታገል እንደሚገባ አስረድተዋል። በብሪታንያ የሚኖሩ ኢትዮጵያውያን በአማራ ክልል የጸጥታ ኃይሎች የወሰዱትን እርምጃ በመቃወም የተቃውሞ ሰልፍ እያደረጉ ነው። የተቃውሞ ሰልፉ ወደ ጠቅላይ ሚኒስትር ቴሬሳ ሜይ ቢሮ ደጃፍ እያመራ ነው። በቦታው የሚገኘው ድልነሳው ጌታነህ ወደ ስቱዲዮ ከመግባቴ በፊት ማብራሪያ ሰጥቶኛል። ሰልፉ ያው የሚካሄደው እዚሁ በብሪታንያ ዋና ከተማ በለንደን ነው። ሰልፉ የጀመረው ትራፍላጋር ስኩዌር በሚሉት አደባባይ ነው። ከዚህ ከአደባባዩ ተነስቶ ወደ ብሪታንያ ጠቅላይ ሚኒስትሯ ቢሮ ቴን ዳውኒንግ ስትሪት እያመራ ነው። ሰልፉን ያዘጋጀው የጠራው በብሪታንያ የኢትዮጵያውያን ህብረት ለፍትህ የሚል ድርጅት ነው እና ዋናው እንትኑ ምንድን ነው? ብሪታንያ ለኢትዮጵያ ከአውሮፓ ሀገራት ሁሉ ከፍተኛውን እርዳታ የምትሰጥ ስለሆነች
የኢትዮጵያ መንግስት ሁልጊዜ ስህተት እሰራለሁ ስህተተኛ ነኝ እያለ ከስህተቱ ሊታረም ስላልቻለ አስፈላጊውን ጫና እንዲያደርጉ ለማድረግ ነው። በተቃውሞ ሰልፉ ላይ ምን ያክል ሰዎች ተሳትፈዋል? ከየት ከየት ነው የመጡት? በሰልፉ ላይ አያሌ ህዝብ ነው ያለው። ገና ሰው እየመጣም ያው ከጠቅላላው የኢትዮጵያ ክፍል ነው ማለት ይቻላል። ከጀርባህ መፈክር ይሰማኛል። ምን አይነት መፈክር እያሰሙ ነው? መፈክሮቹ ምንድነው እንግዲህ የታሰሩ እስረኞች ይፈቱ፣ እነ አቶ በቀለ ገርባ፣ እነ አቶ አንዱዓለም፣ እነ አቶ አንዳርጋቸው ጽጌና ሌሎች ጋዜጠኞችን በሙሉ ይፈቱ የሚል ነው። ሁለተኛ ደግሞ የኢህአዴግ መንግስት የኢትዮጵያን አንድነት እያናጋ ነው፣ ከዚህ ቆጠብ የሚሉና የተለያዩ የሰብአዊ መብትን ጉዳይ የሚያነሱ መፈክሮች ናቸው የተያዙት። እስቲ በመጀመሪያ ስምህን ንገረኝ። ስለሺ ጥላሁን እባላለሁ። አቶ ስለሺ፣ እስቲ ስለ ዛሬው ሰልፍ ዋና ዓላማው ምን እንደሆነ ንገረኝ። የሰልፉ ዋና ዓላማ እንግዲህ ላለፉት 27 ዓመታት በተለይ በህወሓት የኢትዮጵያ ህዝብ ከፍተኛ ሰቆቃ እያሳለፈ ነው። ከፍተኛ ጭፍጨፋ፣ ከፍተኛ ግድያዎች ተደርገዋል። ካለፈው አንድ ወር በፊት የቲፒኤልኤፍ ቀጥሎም የእሱ አጋር ድርጅቶች ለተከታታይ ስብሰባ ተቀምጠው ሰፊ ግምገማ፣ ውስጣዊ ግምገማ አድርገናል፣ ተሀድሶ አድርገናል፣ ስህተት ሰርተናል፣ ለህዝቡን እናስተካክላለን፣ መድረኩን እንከፍታለን፣ ጠቅላላ የፖለቲካ እስረኞች ያለምንም ቅድመ ሁኔታ በመክፈት ማዕከላዊ የሚባለውን የማሰቃያ እስር ቤት ወደ ሙዚየም እንለውጣለን ባሉ ማግስት፣ ለየት የሚያደርገው ነገር በወሎ ወልዲያ ህጻናትን ጨምሮ ኢትዮጵያኖች ጥምቀት በዓልን በሚያከብሩበት ዕለት በጣም ሰይጣናዊ ድርጊት ፈጽመዋል እና ይሄንን ለመቃወም ህብረተሰቡ ደግሞ የሚያደርገው ኢትዮጵያ ህዝብ የሚያደርገውን ሰፖርት ለመስጠትና ዓለም አቀፍ ህብረተሰቡ በተለይ ለዩናይትድ ኪንግደም ነገሮችን ኤክስፖዝ ለማድረግ ነው። ተመሳሳይ ሰልፎች ብዙ ጊዜ ተደርገዋል። በዚህ በብሪታንያ ጠቅላይ ሚኒስትሯ ቢሮ ፊት ለፊት የዛሬው ሰልፍ ከዚህ በፊት ከተደረጉት የተሻለ ምን ለውጥ ያመጣል ብላችሁ ትገምታላችሁ? በአንድ ጊዜ የሚመጣ ለውጥ የለም። በተለያዩ ሀገሮች ኢትዮጵያኖች የተለያየ እንቅስቃሴ ያደርጋሉ። በዋነኛነት ግን የኢትዮጵያን ህዝብ ትግል የሚያደርጉትን አስተዋጽኦ ሶሊዳሪቲ ለማሳየት አለን ለማለት ድምጻችን ለማሰማት ነው። ግን ይሄ አንዱ አካል ነው። የተለያዩ እንቅስቃሴዎች ይደረጋሉ። በጣም አመሰግናለሁ። ብዙ ጊዜ በዚህ በብሪታንያም በአውሮፓም በአሜሪካም በተለያዩ ዓለማት ውስጥ ኢህአዴግ የሚመራውን የኢትዮጵያ መንግስት በመቃወም በተለያዩ ጊዜ የተቃውሞ ሰልፎች ተደርገዋል። በእርግጥ መሪዎችም ደሩ በተደረገባቸው ሀገር ውስጥ ቢሆን መፍትሄ ወዲያውኑ ባያመጡም ወደ ጫና ማድረጋቸው ግን ብዙ ጊዜ ታይቷል። የኢትዮጵያ መንግስት በኦሮሚያና በሶማሌ ክልሎች የድንበር ውዝግብ የተፈናቀሉ ወደ 1.1 ሚሊዮን ገደማ ዜጎችን መልሶ ለማቋቋም ጥረት ላይ ይገኛል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የመረጃ ቋት ተፈናቃዮችን መልሶ ለማቋቋም ከ46 ሚሊዮን ዶላር በላይ መመደቡን አስታውቋል። ከኦሮሚያና ሶማሌ ክልሎች አዋሳኝ የድንበር አካባቢዎች የተፈናቀሉ 584 ሺህ ዜጎች ወደ ቀደመ መንደራቸው መመለስ ቅድሚያ ተሰጥቷል። ቀሪዎቹ ተፈናቃዮች በሌሎች አካባቢዎች የሚሰፍሩ ይሆናል። የኦሮሚያ ብሔራዊ ክልላዊ መንግስት በበኩሉ በ12 ከተሞች 86 ሺህ ተፈናቃዮችን ለማስፈር ጥረት በማድረግ ላይ ነው። በተመረጡ 12 ከተሞች 12 ሺህ የመኖሪያ ቤቶች እየተገነቡ ነው። በድንበር ውዝግቡ ከአንድ ሚሊዮን በላይ ዜጎች መፈናቀላቸውን የተባበሩት መንግስታት ድርጅት ቀደም ብሎ መግለጹ አይዘነጋም። መክብብ ሸዋ በዚህ ላይ ተጨማሪ ዘገባ አለው። እንደተባበሩ መንግስታት ድርጅት ዘገባ ወደ 1 ሚሊዮን የሚጠጉ ሰዎች እንደ ጎርጎሮሳውያኑ ዘመን አቆጣጠር እስካለፈው መስከረም 2017 ዓመተ ምህረት ድረስ ከቤት ንብረታቸው ወልደው ካፈሩበት ቀዬ ተፈናቅለዋል። በኦሮሞና በሶማሌ ህብረተሰብ መካከል ተፈጠረ በተባለው ግጭት በተለይም ሁለቱ ክልላዊ መንግስታት በሚዋሰኑበት አካባቢዎች የሚኖሩ እነዚህ የአንድ ሀገር ህዝቦች አንዱ ወደ ሌላው ክልል ነፍስ ያውጪም ብሎ በመሸሹ የሀገር ውስጥ ተፈናቃይ ሆኗል ይላል በቅርቡ የወጣው የመንግስታቱ ድርጅት ዘገባ። በዚሁ ሂደት በመንግስት የተገለጠውን ነገር ግን በገለልተኛ አካላት ያልተረጋገጠውን የሟቾች ቁጥር በመቶዎች የሚቆጠሩ ዜጎች ሞተዋል በሚል ድርጅቱ ገልጾታል። በመንግስታቱ ድርጅት የዓለም አቀፉ የስደተኞች ድርጅት ዘገባ እንዳመለከተው በኢትዮጵያ የቅርብ ጊዜ ታሪክ ውስጥ መሰል አደጋ ታይቶ የማያውቅ ነው። በተለይ በኢትዮጵያ መንግስት በኩል ከግማሽ ሚሊዮን እስከ 700 ሺህ ኦሮሞዎችና ከ50 ሺህ እስከ 100 ሺህ በላይ ሶማሌዎች እንደተፈናቀሉ ቢገለጽም የተፈናቀሉን ቁጥር የመንግስታቱ ድርጅት ተቋማት ወደ 1 ሚሊዮን ከፍ ያደርጉታል። በዓለም አቀፉ የስደተኞች ድርጅት የህዝብ ግንኙነት ኃላፊዋ ሚስ ረሂማ ጀሚል ጉዳዩን አስመልክተው ከዶች በለ ለቀረበላቸው ጥያቄ በኢሜል በሰጡት መልስ የተፈናቃዮቹ ብዛት
ወራት ከዛም ሊልቅ እንደሚችል ገልጸው ቀደም ባሉ ወራቶች ድርጅታቸው ያገኘውን ማስረጃ መነሻ በማድረግ የገለጠው መሆኑንም አብራርተዋል። በተለይ በከብት አርቢው አካባቢ በሳር ግጦሽና በውሃ የተነሳ መለስተኛ ግጭቶች ከጥንት የነበሩ ቢሆንም እንዳሁኑ የከፉ እንዳልሆኑ ገልጿል። በተጨማሪም ያሁኑን ግጭት መነሻ በእርግጠኝነት ለመናገር ለጊዜው እንደማይቻልም ነው ያብራሩት። ሌላው የመንግስታቱ ድርጅት ተቋም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በመባል የሚታወቀው ክፍል ውስጥ ህዝብ ግንኙነት ኃላፊ ሚስተር ጊኪ ሩሱል እንደገለጹት እስከ ቅርብ ወራቶች ድረስ ያለው መረጃ ወደ 1 ሚሊዮን የሚጠጋ ህዝብ መፈናቀሉን ያመለክታል ሲሉ ለዶቼ ቬለ በኢሜል መልስ ሰጥተዋል። የተፈናቀሉበትን መነሻና መፍትሄውን በተመለከተ ግን ከማብራራት ተቆጥበዋል። የተፈናቃዮቹን ቁጥር አስመልክቶ የኢትዮጵያ መንግስት የሚገልጸውና የመንግስታቱ ድርጅት የሚያብራሩት ለምን በእጅጉ እንደተራራቀ ለማጣራት ዋሽንግተን ዲሲ ወደሚገኘው የኢትዮጵያ ኤምባሲ በተደጋጋሚ ደውዬ ለማነጋገርና የኢትዮጵያ መንግስትን ሐሳብ ለማካተት ያደረኩት ሙከራ ለጊዜው አልተሳካም። ጎሳን ወይንም ቋንቋን መሰረት ያደረገ የፌደራሊዝም ስርዓት የምትከተለው ኢትዮጵያ ላለፉት 26 ዓመታት እዛም እዚህም በሚከሰቱ የብሔር ግጭቶች ስሟ ሲነሳ መቆየቱ ይታወሳል። በተለይ መንግስትን የሚቃረኑ የሀገርና የውጭ ሀገር የፖለቲካ ድርጅቶች መሪዎች እንዲህ አይነቱ አካሄድ ለኢትዮጵያ አይበጅም ብለው ሲሞግቱ ይሰማሉ። ፌደራላዊ መንግስቱም ቋንቋን መሰረት ባያደርግ የተሻለ ብሔራዊ መግባባትን ይፈጥራል ይላሉ። ለዶች ቬለ ራዲዮ ዘገባ መክብብ ሹአነኝ ከዋሽንግተን ዲሲ። አድማጮቻችን ከዓለም ዜናው እንዳደመጣችሁት የጀርመን የፖለቲካ ፓርቲዎች መንግስት ለመመስረት ከመያስችል ስምምነት ላይ ደርሰዋል። የጀርመን ሶሻል ዴሞክራቶች ፓርቲ ተደራዳሪዎች አድካሚ ቢሆንም በስኬት መጠናቀቁን ገልጸዋል። አዲስ በሚመሰረተው ጥምር መንግስት ውስጥ የማርቲን ሹልዝ ፓርቲ በርከት ያሉ የሚኒስቴር ቦታዎች ያገኛል ተብሏል። ጋዜጦች እንደዘገቡት ማርቲን ሹልዝ የውጭ ጉዳይ ሚኒስትር ይሆናሉ። መራሒተ መንግስት አንጌላ መርክል በያዙት ስልጣን ይቀጥላሉ። የኢኮኖሚና መከላከያ ሚኒስቴር መስሪያ ቤቶች በአንጌላ መርክል ፓርቲ አመራሮች ይያዛሉ። በስደት ጉዳይ ላይ ጠንከር ያለ አቋም ያላቸው የክርስቲያን ዴሞክራቶች ህብረት አጋር የሆነው የባቫሪያው ክርስቲያን ሶሻል ህብረት መሪ ሆርስት ዲሆፈር የአገርስት ጉዳይ ሚኒስትር ሆነው ይሾማሉ ተብሏል። ስምምነቱ በ460 ሺህ የሶሻል ዴሞክራቶች ፓርቲ አባላት መጽደቅ ይኖርበታል። ይልማ ኃይለ ሚካኤል ተጨማሪ ማብራሪያ ሰጥቶኛል። ባጭሩ ጣምራ መንግስት የነበሩት ከዛ በኋላ ደግሞ በሞግሪትም በጊዜያዊ ማስተዳደር የነበሩት እንደገና ተመልሰው አንድ ላይ ሆነው አዳዲስ ነገሮችን ቀይሰው ነው ያመጡት። ብዙዎቹ ግን ደግሞ ምንም አዲስ ነገር የለበትም ነው የሚሉት። ይሄን የሚሉት በተለይ የተቃዋሚ ፓርቲዎቹ ናቸው። እነሱ የሚሉት ባለፈው ምርጫ ተሸነፉ ሶስቱም የፖለቲካ ድርጅቶች አሁን ደግሞ ጀርመንን እንዲያስተዳድሩ ራሳቸው ተስማምተው ቀረቡ ነው የሚለው። ግን ዝርዝሩ ሁኔታው አልወጣም እንጂ በተቀላላው ሰነዱ ከ200 ገጽ በላይ ነው ተብሎ ነው የሚገመተው። በጥቅሉ አስቸጋሪ በሆኑት ጉዳዮች ላይ ሰሞኑን እነዚህ ሶስቱም ድርጅቶች ሲማገቱና ሲወያዩ ሰንብተው አንድ ውጤት ላይ ደርሰዋል። በስልጣን ክፍፍል ረገድ የሚቀየር ነገር እንዳለ የጀርመን ጋዜጦች እየዘገቡ ነው። እስካሁን ባለው መረጃ ማን ምን ያገኛል? ምን የታወቀ ነገር አለ? እንዲሁ ሾልኮ ወጡት በዜና ወኪሎችም በኩል ሆነ ግን አንዳንዶቹ ደግሞ ጋዜጠኞች ፊት ቀርበው እዚሁ አሁን ካለሁበት ቦታ መንገድ ተሻግረው ባለው የክርስቲያን ዲሞክራቶቹ የስብሰባ አዳራሽ እዛ ነው የተካሄደው ባደረጉት ንግግር የደረሱበት ነገር ቢኖር የሶሻል ዲሞክራቶቹ የስድስት ሚኒስትሮችን መስሪያ ቤት እንደገና ሲያገኙ የክርስቲያን ዲሞክራቶቹ ከቻንስለር አውንበር ጋር እሱም ትልቅ ቦታ ነው 5 የሚኒስትር መስሪያ ቤቶችን እና ደግሞ ወዳጃቸው የህት ፓርቲ የክርስቲያን ሶሻል ዩኒየኑ ደግሞ 3 የሚኒስትሮችን መስሪያ ቤት እንዳገኙ ነው የተነገረው። ከአለፉት ሚኒስትሮች ውስጥ አሁን በቅርቡ የመጣው ዜና እንደሚለው የቀድሞው የሀገር አስተዳደር ሚኒስትር ሚስተር ቶማስ ዴሜዘር የስራ ዘመኔን 3 ሚኒስትሮችን ካስተዳደርኩና ከመራው በኋላ አሁን አበቃው የሚል ነው። ያንንም ቦታ እንደሰማ ነው የባቫሪያው ጠቅላይ ሚኒስትር የነበሩት ሚስተር ዜሆፈር እሳቸው የሀገር አስተዳደርና የሀገር ደህንነት እና ደግሞ የሀገር እድገትና የቤት ስራ የሚለውን ሚኒስትርነት ትልቁን ቦታ አግኝተዋል። በአጠቃላይ ሲታይ የሶሻል ዲሞክራቶቹ ብዙ ጊዜ የፈጀባቸውን በዚህ ነው እንደምንም ብለው ተፍጨርጭረው ቁልፍ የሆኑትን 3
ቦታዎች አግኝተዋል። አንደኛው የውጭ ጉዳይ ሚኒስትሩን ቦታ አሁንም የሶሻል ዲሞክራት ነበር። እሱን ደግሞ እስካሁን ድረስ የቻንስለሮቹ የነበሩት ሚስተር ማርቲን ሹልስ ይወስዳሉ ተብሎ ነው የሚነገረው። የውጭ ጉዳይ ሚኒስትሩን በተለይ ደግሞ የገንዘብ ሚኒስትሩን ፊናንስን በተመለከተ እዚህ ጀርመን ሀገር ትልቁ ቦታ የገንዘብ ሚኒስትር መሆን ነው። ይህንንና ከዛው ጋር አያይዞ ደግሞ እነዚህ የሶሻል ዲሞክራቶች የፍርድ ሚኒስትሩን፣ የተፈጥሮውን፣ የስራና የማህበራዊ ኑሮ ጉዳዮች ሚኒስትር እና ደግሞ የቤተሰብና የወጣቶች ሚኒስትር የሚባሉት እነዚህን ወስደዋል። አሁን እንደነገርከኝ እንግዲህ ሶሻል ዴሞክራቶቹ ከፍ ያለ ቦታ አግኝተዋል። ከዚህ ድርድር በመርሃይተ መንግስትነታቸው እንደሚቀጥሉ የተገለጠው አንጌላ ሜርክልና ፓርቲያቸው ከዚህ ድርድር ምን አተረፉ? ወይዘሮ አንጌላ ሜርክል ቻንስለሯ ብቻ ሳይሆኑ የሶሻል ዴሞክራቶቹም ገና ዘለው ማለፍ የሚገባቸው መሰናክል ከፊታቸው አለ። ያም ወደ 460,000 የሚጠጉ የፖለቲካ ደብተር በኪሳቸው ያዘ የሶሻል ዴሞክራት መራጮችም ይሄን ሶሻል ዴሞክራቱ ተነጋግሮና ተዋይቶ አንድ ደረጃ ላይ ያደረሰውን ስምምነት ይቀበሉታል አይቀበሉትም ክፍት የሆነ ነገር ነው። ይሄንንም አባሎቻቸው ፊት አቅርበው ድምፅ ሰጥተውበት የሚታለፍ ነው። እርግጥ ያልታሰበው ነገር ቢኖር ቻንስለሯ እዚህ ባደረጉት ንግግርና ውይይት እነሱም ደግሞ ባገኙት የሚኒስትር ቦታ ምናልባት እንደዚህ ተብሎ ነው የሚገመተው የፖለቲካ ድርጅቱ አባሎችና የራሳቸውም ሰዎች ማለት ቻንስለሯ አይበቃቸዋል እኛ ቦታ ይገባናል የሚል ወጣቱ ትውልዶች የሚያነሱት ጥያቄ ነው። ይህንን ተቀብለው በሚቀጥሉት ቀናቶች ውስጥ እንዴት አድርገው ያስተናግዱታል የሚለው ነገር በጣም የሚያጠይቅ ነው። ነገ ከነገ ወዲያ ሶስቱም ፓርቲዎች አመራሩ ላይ አቀርበው የሚነጋገሩት ንግግር አለ። እዛ የሚሰጧቸው ድጋፍና እዛ የሚያሳያቸው አስተያየት ተስፋ የሚሰጣቸው ወይንም ችግር ውስጥ የሚከታቸው ይሆናል። በአጠቃላይ ግን ዋናው አቅጣጫ ደግሞ የአውሮፓን አንድነትና የአውሮፓን መጠናከር የሚለው ነገር የጀርመኖችም የአውሮፓኖችም የሌሎችም ሀገሮች አጀንዳ ስለሆነ በዛ አቅጣጫ ትንሽ ፍንጭ ያለው ነገር ታይቷል። ምናልባት የአውሮፓን አንድነትንም እንዳይፈርስና እንዳይናጋ የሚያደርጉት እርምጃም ደግሞ ወሳኝ ነው። ግን ነገ ከነገ ወዲያ የሚቀጥለው ሳምንት ብዙ ነገር እንሰማለን። አድማጮቻችን 6 ርዕሰ ጉዳዮችን የዳሰስንበት የዕለቱ ዜና መጽሔታችን ይህንን ይመስል ነበር። በነገራችን ላይ በዜና መጽሔቶቻችን ላይ ያላችሁን አስተያየት ዋትስአፕን ጨምሮ ልታደርሱን ትችላላችሁ። ከዛሬ ጀምሮ ስርጭታችን የሚተላለፍባቸው የሞገድ መስመሮችም ተቀይረዋል። የሞገድ መስመሮቻችን አዳዲሶቹ እነዚህ ናቸው። በ11995 ኪሎ ሄርዝ 25 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ነው የሚደመጠው። እንደገና ደግሞ አለው በ11995 ኪሎ ሄርዝ 25 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA2 26 ዲግሪ ኢስት ላይ ታገኙናላችሁ። በበድር 4 በ11996 ሜጋ ሄርዝ DWA2 26 ዲግሪ ኢስት ላይ። ወደሚቀጥለው መተናዶ ከመሻገራችን በፊት በሙዚቃ ፋታ ውስጥ እንመለሳለን። መልካም ጊዜ። አድማጮቻችን ዛሬ ከኢኮኖሚው ዓለም መሰናዶ የለንም። ቀደም ሲል ያዳመጣችሁት ሙዚቃ የኪሮስ አለማየሁ ሙዚቃ ነበር። ወደሚቀጥለው መሰናዶ እንሻገራለን። የተለያዩ ጥናቶች እንደሚያመለክቱት በአፍሪካ ከሰሃራ በታች ባሉ ሀገራት የሚታየው የዲጂታል ልዩነት ወይም ዲጂታል ዲቫይድ ከፍ ያለ ነው። ኢትዮጵያም የዲጂታል ክፍተት በከፍተኛ ሁኔታ ከሚታይባቸው ሀገራት መካከል እንደሆነች ጥናቶች ይጠቁማሉ። የዛሬው የሳይንስና ህብረተሰብ ዝግጅታችን ስለ ዲጂታል ልዩነት ምንነትና በኢትዮጵያ ላይ ስላሳደረው ተጽዕኖ ይዳስሳል። ተስፋ ለሞልደየስ እንዲህ አጠናቅሮታል። ሳይንስና ህብረተሰብ። የቀድሞው የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ ኮፊ አናን በኃላፊነታቸው ላይ በነበሩበት ወቅት አጠንክረው ከያዟቸው ጉዳዮች አንዱ ሰዎች እንዳሻቸው የመገናኘት መብት አላቸው የሚል ነበር። አናን የመገናኘት ነጻነት እንደ ምግብና መጠለያ ሁሉ ለሰው ልጅ ጠቃሚ በመሆኑ ከመሰረታዊ የሰብአዊ መብቶች መካከል እንዳንዱ መቆጠር ይገባዋል ሲሉ ሞግተዋል። ከአመታት በኋላ የተባበሩት መንግስታት ድርጅት የሰዎች ግንኙነትን በማቅለል ረገድ ከፍተኛ ሚና እየተጫወተ ያለውን የኢንተርኔት አገልግሎት እንደ መሰረታዊ የሰብአዊ መብት ቆጥሮ ዕውቅና መስጠቱ ይፋ ተደርጓል። ለብዙዎች የህይወታቸው ዋነኛ አካል እስከመሆን የደረሰው ኢንተርኔት በተለያዩ ምክንያቶች እንደ ልብ ተደራሽ ያልሆነባቸው ሀገራት በርካታ ናቸው። ይህ ደግሞ በእንግሊዝኛ ዲጂታል ዲቫይድ ተብሎ የሚጠራውን የዲጂታል አገልግሎት ልዩነት አስከትሏል። ለመሆኑ ዲጂታል ዲቫይድ ምንድን ነው?
አይስ አዲስ የተሰኘው የቴክኖሎጂ ድርጅት መስራች ማርቆስ ለማ ማብራሪያ አለው። ዲጂታል ዲቫይድ የሚባለው ኮንሴፕት ምንድነው? ላይክ አንድን ህብረተሰብ በትምህርትም በሶሻል ኢኮኖሚካም ባለው ፋክተር ታይም ደግሞ ላይክ ኢንተርኔት ላይ የመሆኑን ጉዳይ ነው የሚመለከተው። ምን ያህል ሰው ኢንተርኔት አክሰስ አለ ከሌላው አንጻር? ምክንያቱም እንደምናውቀው ኢንተርኔት አክሰስ ያለው ሰው ወይም ደግሞ በየጊዜው የሚጠቀም ሰውና የማይጠቀም ሰው ትልቅ ልዩነት ነው ያለው። ዲቫይድ ዲጂታል ዲቫይድ ያለው እዛ ላይ ነው ያለው ማለት ነው። ስለዚህ የማይጠቀሙ ሰዎች ከኢኮኖሚካል ኤጁኬሽናል ወይም ደግሞ ሶሻል ጋር የተገናኙ ጥቅሞች ከሌላ ህብረተሰብ መካከል እያገኙ ካሉ ህብረተሰቦች ከዚህ የሚባጸሩ ያጣሉ ማለት ነው። የማኔጅመንት ኢንፎርሜሽን ሲስተምስ ባለሙያውና ጉዳዩን አስመልክቶ የሚጽፈው በፍቃዱ ኃይሉ የዲጂታል ልዩነት ወይም ዲጂታል ዲቫይድ ከኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በመጻሩ ICT ተብሎ ከሚታወቀው ጋር የተያያዘ ነው ይላል። የተለያዩ የICT ቴክኖሎጂዎች አክሰስ ያላቸው ማህበረሰቦችና አክሰስ የሌላቸው ማህበረሰቦች መካከል ያለው የውቀትና የማህበራዊ ብልጽግና ልዩነትን ነው የሚያመለክተው። ማለትም ለICT ቅርበት ያላቸው ወይም ለተለያዩ የICT ቴክኖሎጂዎች አክሰስ ያላቸው ዜጎች ለመረጃ በጣም ቅርብ ስለሚሆኑ በእውቀት በማህበራዊ እውቀት በከፍተኛ ፍጥነት ይገሰግሳሉ። ለICT አክሰስ የሌላቸው ማህበረሰቦች ደግሞ ወደ ኋላ ይቀራሉ ማለት ነው። ስለዚህ ልዩነቱ እየሰፋ ነው የሚሄደው። የኮምፒውተርና ኤሌክትሮኒክስ ኢንጂነሩ ንጉሱ ሰለሞን ደግሞ የዲጂታል ልዩነቱን ከተደራሽነት ከእኩልነትና ከከተማ መስፋፋት አንጻር ይመለከተዋል። ሐሳቡን ለማብራራት ምሳሌ በማቅረብ ይጀምራል። ለምሳሌ ብዙ ሰው አዲስ አበባ ያለበት ምክንያት ባለው መሰረተ ልማት አቅርቦት ነው። ያ ከመሰረተ ልማት አቅርቦት ትልቁ ነገር ደግሞ አንዱ ኢንተርኔት እና ዲጂታል ወርልድ አቅርቦት። በዛው ማለት ደግሞ ግልጽ የሆነ የእኩልነት አለመኖር ነገር አለ። ለምሳሌ የ3G አቅርቦት አዲስ አበባ ውስጥ ሲጀመር የ2G አቅርቦት ለወደ ክፍለ ሀገር ነው የወጣው። አሁን ደግሞ የ4G አቅርቦት አዲስ አበባ ሲመጣ የ3G አቅርቦት ለክፍለ ሀገሩ ወይም ደግሞ ለሌላው ኢትዮጵያ ክፍል ነው ተደራሽ እየሆነ ያለው። ያ ደግሞ የሚያመጣው ችግር ምንድነው? የእኩል ኢንፎርሜሽን አቅርቦት በእኩል ደረጃ ሁሉም ሰው እንዳያገኝ ያደርገዋል። በዛ ላይ ደግሞ የመረጃ እንደ እኩል ትሪት አለመደረጉ ለምሳሌ አሁን የሆነ ችግር ምንም አይነት ነገር ሲፈጠር የሆኑ ነገሮች ይከለከላሉ፣ የሆኑ ነገሮች ይፈቀዳሉ። ከዛም አንጻር ስታየው ደግሞ ቢግ ኢምፓክት አለው። ሰው እርስ በርሱም ሆነ ከተለያዩ ዓለም ጋር የሚኖረው መስተጋብር ደረጃ ማለት ነው። ከኢኮኖሚም አንጻር ብትለው፣ ከኢንፎርሜሽን የማግኘት መብት አንጻር ብትለው ብዙ አይነት ኢምፓክቶች አሉ በህዝቡና በሀገሪቷም ሌቭል ደረጃ ማለት ነው። ለህዝቡ ከትምህርትም በለው ከመጽሐፍም በለው የመጀመሪያ የኢንፎርሜሽን ሶርስ የሆነ ያለው ኢንተርኔት ነው በአሁኑ ሰዓት። ሆኖም ግን በተደራሽነት የሚሆን በአቅርቦት መጓደል ምክንያት ፌር የሆነ መከፋፈል አለ ብዬ አላምንም። የአይስ አዲሱ ማርቆስ በኢትዮጵያ ያለውን የዲጂታል ልዩነት በቁጥር አስደግፎ ያስረዳል። በኢትዮጵያ ብንመለከተው ለምሳሌ የኢንተርኔት ፔኔትሬሽኑን ስናይ ቁጥሩ ምናምን ነገር በጣም ያው ብዙ ሪሰርች ያልተሰራ ኢትዮ ቴሌኮም ነገር ኦፊሻሊ ያሉትን ዳታዎች ኦፕን ዳታ ስለሌሉ ማወቅ አንችልም። ግን ከ5-15% ድረስ ሊደርስ ይችላል የኢንተርኔት ፔኔትሬሽን። ከዛ ውስጥ 71% የሚሆነው በሞባይል አክሰስ የሚያገኙ ሰዎች ናቸው። ከዛ ውጭ ደግሞ ላይክ አንዳንድ ለምሳሌ ማህበረሰባዊ የሆኑ ላይክ እንደ ሶሻል ሚዲያ ለምሳሌ ስናይ 4-3% አካባቢ ብቻ ነው ያንን አክሰስ ያለው ሰው ያለው ኢትዮጵያ ውስጥ ማለት ነው። ስለዚህ ይሄ የሶሻል ዲቫይድ የሚባለው ነገር ቤዚካሊ ከኢንተርኔት አክሰስ ያላቸው ሰዎች በጣም ሊሚትድ ናቸው ማለት ነው። ስለዚህ 85% እና ከዛ በላይ የሚሆነው የኢትዮጵያ ሕዝብ ከኢንተርኔት ላይ ሊያገኝ የሚችለውን ጥቅም እያገኘ አይደለም ማለት ነው። በኢትዮጵያ ያለውን የዲጂታል ልዩነት በሁለት መንገድ መመልከት ይገባል ይላል በፍቃዱ። አንደኛው ኢትዮጵያ ከመላው ዓለም ጋር ያላት ንጽጽር ሲሆን፣ ሁለተኛው ደግሞ በኢትዮጵያውያን የኢንፎርሜሽን ኮሚኒኬሽን ተጠቃሚዎች በሆኑና ባልሆኑ ዜጎች መካከል ያለው ልዩነት እንደሆነ ያብራራል። የመጀመሪያው በኢትዮጵያ እንግዲህ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በጣም ዝቅተኛ በሚባልበት ደረጃ ነው ያለው እና ስልክንና ኢንተርኔትን መጥቀስ ይቻላል እና ለምሳሌ የስልክን ብትወስድ 50% በላይ ስልክ ተጠቃሚ ሆኗል ይባላል። ግን ዞሮ ዞሮ በኢንተርናሽናል ቁጥሮች ደረጃ ኢንተርኔትን አክሰስ የሚያደርገው የኢትዮጵያ ሕዝብ ብዛቱ 4% ወይም ከ4% ትንሽ የስላይት ያነሰ ነው። ስለዚህ ይህን ስታየው 90% በላይ የሚሆነው ኢትዮጵያዊ ለምሳሌ የኢንተርኔት አክሰስ ስለሌለው ከዓለም ይህንን የተሻለ አክሰስ ካለው ዓለም በሙሉ ወደኋላ የሚቀርበት ሁኔታ አለ ማለት ነው። ለመረጃ አክሰስ ርቀት ስላለው ማለት ነው። ይህንን አንድ በልልኝ። እዚህ ሀገር ውስጥ ደግሞ በራሱ ሲጀመር የቴክኖሎጂ አቅርቦት ውድ መሆኑ ከስልክ ዋጋ አንስቶ እስከ ኢንተርኔት አገልግሎት ማለት ነው እስከ ስልክ ጥሪ እስከ ቴክስት ድረስ ያለው በሙሉ ውድ መሆኑ በራሱ አንድ ሊሚቴሽን ነው። ሁለተኛ ደግሞ በአገር ውስጥ ቋንቋ አሁን ነው አማርኛ የሚሸጡ ስልኮች ምናምን መምጣት የጀመሩት። ከእንደገና በሎካል ቋንቋዎች
ሰዎች የማይሰሩ መሆኑ በራሱ አንድ እንቅፋት ነው። ከእንደገና ደግሞ ተደራሽነቱ ራሱ የኢንተርኔቱ በተለይ ከአዲስ አበባ ውጭ አሁን ላለፉት ሁለት ወራት ለምሳሌ ኢንተርኔት ተዘግቷል፣ የሞባይል ኢንተርኔት። ስለዚህ እነዚህ ሰዎች ከአዲስ አበባ ሰው እንኳን አንጻር ሲታዩ የዲጂታል ዲቫይድ ጋፕ አለ ማለት ነው። ስለዚህ ብዙ ሌየር አለው ይሄ ዲጂታል ዲቫይድ በኢትዮጵያ ኮንቴክስት ማለት ነው። በዲጂታል ልዩነት ውስጥ የሚኖር ማህበረሰብ ጉዳት እንደሚደርስበት የሚያጠራጥር አይደለም ባይ ነው የኮምፒውተር ኢንጂነሩ ንጉሱ። አንደኛ መሰረታዊ ለውጡ አልተጠበቀለትም። በከዛው አንጻር መጀመሪያ ማየት አለብን። ምክንያቱም እኔ አዲስ አበባ ስላለሁኝ እና ኢንተርኔት እና መብራት ስላለ ይሄ ሁሉ እድል ስላለኝ ሌላ አካባቢ ያለው ሰው ያድን ሊኖረው ይገባዋል። እሱ የማይካድ ሁኔታ ነው። ሁለተኛ ሁላችንም የምናውቀው ነገር ምን ያህል የእውቀትም ሆነ አስተሳሰብም ሆነ የስልጣኔም ሆነ ደረጃችን ከዓለም ጋር ምን ያህል የተቀራረበ ኢንፎርሜሽን እንደኖረን እናውቃለን። በዚህ ቻፕተር የዲጂታል እርምጃችን በኢትዮጵያ ውስጥ ማለት ነው። ያ ደግሞ ለማንኛውም ዜጋ ሊነፈግ የሚገባው ነገር አይደለም። ንጉሱ የዲጂታል ልዩነቱን ለማስተካከል ሁሉም ኃላፊነት አለበት ብሎ ያምናል። ማርቆስ በበኩሉ ልዩነቱን ለማጥበብ ይረዳሉ የሚላቸውን መፍትሄዎች እንዲዘረዝራቸዋል። ዲጂታል ዲቫይድን ለማጥበብ አክሰስን መፍጠር ነው። ያ ማለት ተረካሽ የሆነን ወይም ደግሞ በቀላሉ ሊገኝ የሚችል ኢንተርኔት በኢትዮጵያ ውስጥ በእኩል በሆነ መልኩ ማሰራጨት የሚለው ነው ከሁሉም በላይ ቅድሚያ የሚሰጠው። ይሄ ደግሞ ቀጥታ ከመሰረተ ልማት ወይም ኢንፍራስትራክቸር ጋር የተገናኘ ስራ መሰራት አለበት አንደኛ። ሁለተኛ ደግሞ የሊትሬሲ ወይም ደግሞ የመሰረተ ትምህርትን የመጀመሪያ ጀማሪዎች ትምህርትን ማስፋፋት የሚለው ነው። ከኳሊቲም ጋር ይገናኛል። ለምሳሌ የተሰሩ ሪሶርቶች ላይ ትምህርት ቤትም ከሁለት ዓመት ድረስ ተምረው ፊደልና መቁጠር የማይችሉበት ሁኔታ ያለበት ሪሰርች ያሳሰዋል። ለምሳሌ የስ የሰራ ሪሰርች ላይ እንደዚያ ያሳያል። እና እነሱ የትምህርት ኳሊቲ ላይ ትልቅ ስራ ይጠብቃል ማለት ነው። ከዛ በተጨማሪ ደግሞ ለምሳሌ የተለያዩ አሁን ኢትዮጵያ ውስጥ ስኩል ኔት፣ ወረዳ ኔት የሚባሉ ፕሮጀክቶች ተሰርተው ነበር። እነዚህ አይነት ፕሮጀክቶች በደንብ የተስፋፉ ቢሄዱ በትምህርት ቤት ውስጥ ያለ ኮምፒውተር አክሰስ እና ያንን ኢንተርኔት ቀጥታ የሚያደርግበት ነገር ቢመቻች ያን ነገር ሊቀንሰው ይችላል ማለት ነው። ስለዚህ አሁን አይተው ከሆነ ኢትዮጵያ በጣም ትልቅ ዲጂታል ዲቫይድ አለባቸው ከሚባሉበት ወይም ደግሞ በስፋት ችግር ከሚታዩባቸው ሀገሮች መካከል ነች። ያንን ግን ለማድረግ አይ ቲንክ በፖሊሲ ደረጃ ኤክስፓንድ የማድረግን ወይ ኢንተርኔትን የዋጋውን የመቀነስና ለብዙ ሰው ማግኘት እንዲችል የሚለው በጣም ጥሩ የሆነ መፍትሄ ያመጣል ብዬ አስባለሁ። እንደ ማርቆስ ሁሉ ለችግሩ የፖሊሲ መፍትሄ ያስፈልገዋል ብሎ የሚያምነው ንጉሱ ሌሎች የመፍትሄ አቅጣጫዎችንም ጠቁሟል። አንደኛ ቺፕ የሆኑ ሀርድዌሮች እና የዲጂታል አክሰስ ማድረግ የሚችሉ ሀርድዌሮች ለህብረተሰቡም ተደራሽ መሆን አለባቸው። ያ የመጀመሪያው ትልቁ ነገር ነው። ሀርድዌሩን ተደራሽነት ለማድረግ በቺፕ በመጀመሪያ፣ ከዛ በኋላ ደግሞ ብቃተ ሕሊናው ከዛ በኋላ የሚመጣ ነው ይመስለኝ። ያንን ደግሞ ሀገራችን ላይ የበለጠ ታየዋለን። ምክንያቱም የፌስቡክ ተደራሽነት እንደ እሳት ነው በአንዴ ትልቅ ቦታ ላይ የደረሰ ሁላችንም የምናየው ነገር ነው። በዛ ፌስቡክ ብቻ ላይ ሰው ብዙ ሰው ያንን አንግል ያየዋል እንጂ ከስልክ አጠቃቀም፣ ከኮምፒውተር አጠቃቀም፣ ከኢንተርኔት አጠቃቀም ኢቭን እስከ ትልልቅ ኮንሰርቶች እስከ ፕሮክሲ እና እስከ ቪፒኤን ድረስ ብዙ ሰው የሚያውቃቸው ነገሮች ሆነዋል። ይህ የማይታሰቡ ነገሮች ነበሩ። ስለዚህ ሶፍትዌር ትልቅ ደረጃ ላይ ደርሷል። ሀርድዌር አቅርቦት የበለጠ እርዳታ እና ድጋፍ ያስፈልገዋል። ያው እርዳታ ስጡ ማለት ይከብዳል፣ አንደርስታንድ ግን ቤዚክሊ ከፖሊሲ አንጻር የትምህርት ቁሳቁሶች የበለጠ ለተማሪውና ለወጣቱ እንዲዳረሱ፣ ምክንያቱም ትሬድ ብዙ የሚቀበለው ወጣቱና ተማሪው ስለሆነ ማለት ነው። በዛ የትምህርትም አቅርቦታችን ላይ ወደ ዲጂታሉን ብናመዝን ኢስት አፍሪካም ላይ ብዙ ተሞክሮዎች አሉ። የበለጠ ዲጂታል ጋፑን ከቨር ለማድረግ የምንችል ይመስለኛል። ግን እስቲ ትልቁ ችግር ምንድን ነው? ኢንፍራስትራክቸር ነው። ኢንፍራስትራክቸር ደግሞ ማፕሮቫይድ እንደሚያደርግ ማንም እንደሚያቀርብ የታወቀ ነው። የዛሬው መሰናዷችን የእስካሁኑ ነበር። ተስፋ ለሞልደይስ ነኝ። ሰላም። አድማጮቻችን፣ የዕለቱ ስርጭታችን ሊገባደድ የቀሩን ጥቂት ደቂቃዎች ናቸው። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። የኬንያ መንግስት ያሰራቸውን የተቃውሞ ፖለቲከኛ ሚጉና ሚጉናን ከሀገር ማባረሩን አስታወቀ። መንግስት የኬንያ ዜግነት የላቸውም ያላቸውን ሚጉናን ወደ ካናዳ መላኩን ገልጿል። እስራኤል የሚኖሩ አፍሪካውያን ተገን ጠያቂዎች ሩዋንዳ ከእስራኤል ጋር መተባበሯን እንድታቆም ጠየቁ። ተገን ጠያቂዎቹ ጥሪውን ያቀረቡት እስራኤል በሚገኘው የሩዋንዳ ኤምባሲ ፊት ለፊት ባካሄዱት ሰላማዊ ሰልፍ ነው። ለጥምር መንግስት ምስረታ ሲደራደሩ የቆዩት ሶስት የጀርመን ፓርቲዎች አዲስ መንግስት ለመመስረት የሚያስችል ስምምነት ላይ መድረሳቸውን አስታወቁ። መራሒተ መንግስት አንጌላ ሜርክል ተደራዳሪ ፓርቲዎች የደረሱበትን ስምምነት በጀርመን የተረጋጋ መንግስት መመስረት የሚያስችል ብለውታል። አድማጮች፣ የዕለቱ ስርጭት ይህን ይመስል ነበር። ጤና ይስጥልኝ። ተጨበለ ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋለሁ። ለዛሬው ደህና ሁኑ።